የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን አጭር ሰበር መረጃ ይዘንላችሁ ቀርበና ላይክ ማድረግ ማድመጥ እንድትጀምሩ ጋብዘናል የውጭ ምንዛሬው በባንኮችና በህብረተሰቡ መካከል ተጣጥፎ ቀጥሏል ዶላር ከዚህ በላይ ይጨምራል በሚል ብዙ ዶላር ያከማች ሰዎች ስለመኖራቸውም ተገልጿዋል በኢትዮጵያ የውጭ ምንዛሬ በቅናት ውስጥ አሁን ካለበት በጥፍ ሊጨምር እንደሚችልም ተገልጿዋል አንድ ስማቸው እንዲጠቀስ ያልፈለው ከፍተኛ የብልጽግና መንግስት ባለስልጣን በቅናት ውስጥ ከመቶ ፐርሰንት በላይ የውጭ ምንዛሬ ጭማሪ እድገት ሊኖር እንደሚችልም ጠቁመዋል ባንኮችም ከህዝቡ ዶላር ለመሰብሰብ ከፍተኛ ፊልሚያ ውስጥ ገብተዋል በሚል ተተችተዋል በባንኮች መካከል በአንድ ዶላር እስከ 10 ብር የምንዛሪ ልዩነትም ታይቷል የመንግስት እርምጃን ተከትሎ በአንድ ሳምንት ውስጥ የብር የመግዛት አቅም ከ57 በመቶ በላይ ተዳክመዋል የብሔራዊ ባንክ የውጭ ምንዛሪ አስራረን ላይ ማሻሻይ ማድረጉን ተከትሎ የብር የመግዛት ቅም በአንድ ሳምንት ጊዜ ውስጥ በ57 93 በመቶ መዳከሙን ቢቢሲ ዘግበዋል ከአንድ ሳምንት በፊት 5748 ብር የነበረው አንድ የአሜሪካን ዶላር የመግዣ ዋጋ ዛሬ አርብ ወረዝጠና ኢትዮጵያ ብር አሻቅበዋል እድገቱ ቀጥ አይነት እንደሚኖረውም ባለሙያዎች ገልጸዋል በቀጣዮቹ ቀናት ውስጥም አንድ ዶላር መቶ ኢትዮጵያ ብር ሊመነዘር እንደሚችል ተገልጿዋል ብሔራዊ ባንክ አዲሱም ፖሊሲ ይፋ ባድረገ ማግስት የኢትዮጵያ ብር ከዶላር አንጻር ያለ መግዛት አቅም በ30 በመቶ ተዳክሞ እንደነበር ይታወቃል ከዚያ በኋላም የብር መግዛት አቅም ባለፉት አምስት ቀናት በየቀኑ እየተዳከመ መጥተዋል የግል ባንኮች ዛሬ የውጭ ምንዛሬ ተመን መስረት አንድ የአሜሪካ ዶላር በጽና ብር ገደማ ገዝተዋል የዶላር የመሸጫ ዋጋ በባንኮች መካከልም ልዩነት ታይተዋል ዝቅተኛ የመሸጫ ዋጋ የወጣው መንግስታዊ በሆነው በኢትዮጵያ ንግድ ባንክ መሆኑ ተገልጿል ይሁም አንድ ዶላር 86 ብር ዳሽን ባንክ ደግሞ ከፍተኛ የሆነውን አንድ ዶላር 985 ብር የመስጫ ዋጋ ይፋ አድርጓል ከአዲሱ የውጭ ምንዛሬ አስተዳደር መመሪያ መውጣት በኋላ ባንኮች ምንዛት ተመናቸው በቀን ሁለት ጊዜ እስከ ማውጣት ደርሰው እንደነበር ይታወቃል ኢትዮጵያ ተግባራዊ ማድረግ የጀመረችው በገበያ ላይ ተመሰረተ የውጭ ምንዛሬ ተመን መንግስት ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ ፕሮግራም አካል መሆኑ ይታወቃል ባለው ሰኞ ተግባራዊ መደረክ ለጀመረው ፖሊሲ ማሻሻያ ትግበራ የሙል 35 ቢሊዮን ዶላር ከዓለም አቀፍ የፋይናንስ ተቋማት ኢትዮጵያ ድጋፍ ማግኝታለች። የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ አጭር መረጃ በዚሁ ተናቋል ተጨማሪ መረጃ በትሎኒ ደርሳችሁ ሰብስክራ ማድረግ የደውል ምክቱን በመጫን የኢትዮ ሚዲያ ቤተሰብኑ የቀረበው መረጃ ከወዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ